ሰላም ሰላም ጤና ይስጥልን ሰላማችሁ በእያላችሁበት ይብዛ የተወደዳችሁና የተከበራችሁ አድማጮቻችን የብስራት ስፖርት ፕሮግራማችን ተጀምሯል እንዴት አረፈዳችሁ በእያላችሁበት እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ባክብሮት መንጋብዘው የብስራት ስፖርት ዋና አዘጋጅ መንሱር አብዱል ቀኒ የፕሮግራም መሪ እኔም ዘላለም ሙላቱ መንሱሬ ደህና አረፈድክ እንዴት ነህ ያው አምሽታል እዚህ ነበር አዎ ማንቸስተር ደርቢ ነው በቀጥታ ስናስተላልፍ ነበር ከዛ በኋላ ሌላ ጨዋታ ነበር ግን ይሄ ጨዋታ ልዩ ትኩረት ይፈልጋል በተለይ በሀገራችን የደርቢ አይነት ስሜት ላለው ለአርሰናልና ለማንቸስተር ዩናይትድ ድጋፍ የትላንቱ ምሽት የትላንቱ ቀን የሁለቱ ቡድኖች ውጤት የሚያስተላልፈው መልእክት ከበድ ያለ ነው አርሰናል ከማንቸስተር ዩናይትድ ይልቅ 3 ጨዋታ እጁ ላይ አለ እንዲህም ሆኖ በአንድ ነጥብ በልጦ ከዩናይትድ በላይ ተቀምጧል ዩናይትድን ከታች ትቶ ወደ ቻምፒየንስ ሊግ ለመመለስ ለመድፈኞቹ ዘላለም ከዚህ በላይ ብሩህ እድል ያለ ይመስላል። ዩሰፍ የተመቻቸደን አራተኛ ለማጠናቀቅ መድፈኞቹ የተሻለ እድል አላቸው። ማንቸስተር ዩናይትድ ደግሞ ትላንትም እንደታየው እስከ አራት ላለው ደረጃ እንደማይመጥን ከዛም አልፎ ደግሞ ለዋንጫ ፍክክር ደጋፊ ሁሉ ጊዜ እንዲደርስለት ለሚፈልገው ለዛ ደረጃ ሩቅ እንደሆነ የአመታት ያህል ሩቅ እንደሆነ ትላንት በተለይ ከረፍት በኋላ ተረጋግጧል። የተወደዳችሁ አድማጮቻችን እንደምን አረፈዳችሁ? ለዚህ ነው ራሳችን broken united ኤብል አዎ ዩናይትድ ላቀና ሲቲ ያልደረሰም ትላንትና ጨዋታው ላይ እንደዛሉት አሳፊ ልጅነት እንዳለ አሁን የማንቸስተር ዩናይትድ አላማ ምንድነው? ደጋፊ ፍላጎት ማንቸስተር ሲቲ እና ሊቨርፑል በደረሱበት ደረጃ ላይ መድረስና ለዋንጫ መስቆቃቀር ዋንጫ ማሸነፍ ከሲቲ ጋር ነው አሁን እዚህ ጋር እንግዲህ ልዩነቱ የሚመዘነው ትላንት ምሽት በኤቲሃድ ተመዘነ ለ90 ደቂቃ እንኳን ለመፎካከር የሚያስችል አቅም እንደሌለው ይሄ ቡድን ማንቸስተር ዩናይትድ ከሲቲ አንጻር ማለት ነው የተረጋገጠበት ግጥሚያ ነበር ይሄንን መቼም ደጋፊዎች የሚክዱት አይመስለኝም አይ ትላንት ነው ጨዋታ አይተው መናገር የሚችሉ ይመስለኛል የማንቸስተር ዩናይትድ ያለበትን አሁን አቅሙን ማለት ነው የምሽቱ ኤቲሃድ ጨዋታ ማንቸስተር ዩናይትድ ጠንካራ ዋንጫ ተፎካካሪ ቡድን ከመገንባት የቀረውን ረጅም ርቀት ያሳያል አድን ዛሬ ጭንጠዋት ብዙ ተሞክሮ አልተሳካም አሰልጣኝ ተቀያየረ ተጫዋቾች በከፍተኛ ከፍ ባለ ውድ ዋጋ ተገዙ ተሰባሰቡ ተከላካዩ ተጠናከረ አጥቂው ተጠናከረ አማካዩ እንዲሁ የዓለማችን ምርጡ ተጫዋች ክርስቲያኖ ሮናልዶ መጣ ጣብ ያለ ነገር የለም እና ከዚህ በኋላ የቀረው መላ ምንድነው ታዲያ? ያሰልጣኝ ለውጥስ ወደ ተስፋው ምድር ያደርሳሉ ወይ? ወጣቱ የአርሰናል ስብስብ በውብ ጨዋታና ውጤታማነት እየተጓዘ ነው። የቻምፒየንስ ሊግ ሩጫውን ሊገቱ የሚችሉ ምክንያቶች አሉ ብለን ለአድማጮቻችን ጠየቅን። ትላንት ምሽት ማንቸስተር ዩናይትድ እግር ኳስ ሊጫወት የገባ አለመሰለኝም ትለናለች አልማዝ ከደብረ ዘይት ዝም ብሎ ኖዋር የሚል መልእክት ሊያስተላልፍ ይመስለኛል ኖዋር ብሎ ገብቶ ሲቲዎቹ ምንም አላዘኑለትም ድምጥ ማጡን አጥፍተው ስለከውታል ብላለች አልማስ ከደብረ ዘይት የሚል መልእክት ላይ ነው የተጻፈው ያስተያየት ዘሪውን ከቀበና ደግሞ በእንግሊዘኛ ነው የጻፈው ስለ ዩናይትድ ነህም ፎጣውን አልጣሉም ፎጣውን አልወረወሩም ይልቅስ የማንቸስተር ሲቲ ጨዋታ እንዳይረበሽ ብለው ሜዳው ላይ አንጥፈውታል እንጂ ብለው ለዩናይትድ ደጋፊዎች ደስ የሚል አጋጣሚ አይደለም ተስፋም ያስቆረጡ ብዙ ነገሮች አሉ አሁንም ዋንጫው ተፎካካሪነቱ ሩቅ ነው ስንል ዘላለም ገና ተጨማሪ አመታት በትሪያል ኤንዴር እንበሉ አንዳንድ ጊዜ ፖቼቲኖ ይመጣል ይሳካ ይሆን እገሌ ይመጣል ይሳካ ይሆን በሚል በመላመት ሁሉ እንዲኖሩ የሚያረጋቸው ሰልጣኞቹ ተቀያይሯል ተጫዋቾች ቀላል ዋጋ አልወጣባቸውም በውድ ዋጋ የተገነባ ስብስብ ነው ይሄ ግን ልዩነቱን ማጠብ አልተቻለም እና ለደጋፊዎች የሚያስደስት ነገር ነው ብዬ አላስብም መጪውን ጊዜም ተስፈኛ እንዲሆኑም አያደርግም ሱራፌል ጌቱ ከባህር ዳር ምን ብሎ ጻፈ
ዛሬ ግን ይቅርታ አርጉልኝና ስለ ኒው አርሰናል ብቻ አስተያየት መስጠት ነው የምፈልገው። መሻሻሎችን ማሳየት ብቻ ሳይሆን አርቴታ አሁን ሁሉንም ያሳመነ ይመስለኛል። ከብዙ ጊዜ ጥበቃ በኋላ ቻምፒየንስ ሊግ ላይ አርሰናል ማየት በጣም ናፍቆኛል። ወሳኝ 3 ነጥብ አሳክተናል። ለአርቴታ ግን ክብር አለኝ ይህን ቡድን ስለሰራልን ብሏል ሱራፌል ጌቱ ከባህር ዳር። ያን ጊዜ አርሰናል ውጤት የጠፋበት ጊዜ ሲጻፉ የነበሩ መልእክቶችን መለስ ብሎ ማየት ያስፈልጋል። በሀገራችን እግር ኳስ ቤተሰብ ብቻ ሳይሆን የዓለም እግር ኳስ አፍቃሪ ትግስት ሳልባ ሆኗል ይባላል። እውነት ነው። በዛን ወቅት ላይ አርሰናል ባለስልጣናት ባይታገሱት ኖሮ ይሄ ውጤት አይመጣም። ከኋላ ተጀመረ በመከላከሉ መከላከሉን በማጠንከር ላይ ከዛ ደግሞ ቀስ እያለ ፊት መስመሩን አስተካከለ። እነዚህ ወጣት ተጫዋቾችም የሚማጥቃት ነጻነት ሰጣቸው። ዛሬ ያላቸው ውህደት ትላንትና የተቆጠሩት ጎሎች ካያችሁ ከዋትፈርድ ጋር ለነገር ዋትፈርዶች የሚያስቆጠሯቸው ጎሎች ምርጥ ነው። አርሰናል ወጣቶች ያገቧቸው ጎሎች ግን ካያችሁ ቅንጅታቸው ፊት መስመር ላይ ያለው ይሄ አንድ ጠቅጠቅ ጨዋታ በሀገራችን እግር ኳስ የሚወደደው አይነት ብዙ የሚጨበጨብለትና ለማየት ማራኪ የሆነ ጨዋታ ነበረ። ስለዚህ አርሰናል ደጋፊዎች አሁን አንገታቸውን ቀና አድርገው ዛሬ እንዳልነውም በርዕሳችን ላይም የቻምፒየንስ ሊጉን አድማስ አሁን እየተመለከቱ ይገኛሉ። መቼም በዚህ ሰዓት እንዲህ ማለት ተገቢ ይመስለኛል። አሁንም አላለቀም ውድድሩ አላለቀም። የሚፎካከሯቸው ቡድኖች ካላቸው ቀሪ ጨዋታዎች አርሰናል ገና ካለው ቀሪ ጨዋታ ይቅርታ የሚፎካከሯቸው ቡድኖች ከተጫወቷቸው ጨዋታዎች አንጻር ነው እንጂ አርሰናል አሁንም የሚፈትኑት መርሃ ግብሮች የሉም ማለት አይደለም። አላለቀም ገና የ 10 12 ጨዋታ ይቀራል። 12 ጨዋታ ቀላል አይደለም ይሄ። አሁን ባለው ግን ያንን ሆራይዘን የቻምፒየንስ ሊጉን አድማስ እኛ ከዚህ አሁን የስራት ኤፍኤም አንቴና የሚታይበት ፉሪ ጋር አለ አይደል? እሱን እንደምናየው እያዩት እንደሆነ ግን ጥርጥር የለውም። ተመስገን 10 ጨዋታ ነው 28 ለከረብሳል 10 ጨዋታ ቀሪ ነው። ቀሪ ጨዋታ ስላለው ነው አርሰናል 13 ለነ ማንቸስተር ዩናይትድ 10 38 ሳምንት ነው 28 ላይ ከደረሰ ከአንድ ሶስተኛው እንግዲህ ያነሰው። ተመስገን ገብረሃና አንዲ ብሎ ጻፈልን ማንቸስተር ዩናይትድን ለማሻሻል ተብሎ ሶልሻየር ተነስቶ ታክቲሽያኑ ራልፍ ቢተካም ከድጡ ወደ ማጡ ሆኗል። ምናልባት የዚህ ቡድን ችግር ካሰልጣኝም በላይ ነው ባይነኝ። ለምን የተጫዋቾቹ ኢጎና የማሸነፍ ተነሳሽነት ችግር የኤምሬን አርሰናል ያስታውሰኛል። የወኔ ማጣትና የመምራት ችግር፣ የተከላካዮች አለመቀናጀትና አለመናበብ ጎልቶ ታይቷል። የመሪ ቴስቲን የወለቀበት መኪና መስሎ በእድሜ አይቼው በማላቀው መንገድ የማንቸስተር ዩናይትድ በስተመጨረሻም እነ ፍሬድ ሲዘበሩና ሁሉም አዛዥ ሆነው ደህያ ብቻውን 92-8 በሆነ ፖሴሽን የተረታውን ውጤትን ስመለከት አርሰናልን 8-2 ሲሸነፍ እንኳን በዚህ ያህል ልዩነት በዚህ አይነት የፖሴሽን ልዩነት ተበልጦ በማንቸስተር ዩናይትድ ያን ያልተሸነፈም ነው የሚለው አድማጫችን። ለውጥ አብዮት ሪቮሉሽን ያስፈልጋል። አለዚያ እንደ ሊቨርፑል 30 አመት መጠበቁ ግድ ነው። በለፈለፉ አፍ ይጠፉ ይባል የለ አለ ተመስገን ገብረሃን። ድልና ድምቀት ላይ በገሪው አርሰናል ብሏል። የመድፈኞቹ ደጋፊዎች ሆኑ አላስተያየት ሰጪዎቹ ደግሞ ሮባ ባባ እንደዚህ አለን። እኔ በማንቸስተር ዩናይትድ ዙሪያ አስተያየት መስጠት ፈልጋለሁ አለ ሲጀምር። ያሰልጣኝ ለውጥ ብቻውን ውጤታማ ያደርጓል የሚል እምነት ባይኖረኝም በወጣት አሰልጣኝ አዲስ ሐሳብ ባለው ቴንሃግ ቢመራ ደስ ይለኛል። ይህ ብቻ ለውጥ ያመጣል የሚል እምነት የለኝም። ለምሳሌ ቶተንሃምን ውሰድ፣ የተለያዩ አሰልጣኞችን ቢያመጣም ውጤታማ ሊሆን አልቻለም። ስለዚህ ችግሩ ያሰልጣኙ ሳይሆን የተጫዋቾቹ ነው። ምክንያቱም አሰልጣኝ ቢቀያየርም ተጫዋቾቹ ግን ራሳቸው ናቸው። ለውጥ የለም፣ ውጤታማነት የለም። ስለሆነም ማንቸስተር ዩናይትድ ከቶተንሃም መማር አለበት። የተወሰኑ አድመኛ ተጫዋቾች መውጣት ይኖርባቸዋል። የማይመጥኑ አሉ፣ እነርሱም መቀየር አለባቸው ባይ ነኝ። እኔ እንኳን ማንቸስተርን ቢይዘው አሁን ባለው ስብስብ የምቸገር ይመስለኛል። ድል በእውቀት ለሚያሰለጥኑ አሰልጣኞች ይሁንልኝ ብሏል አድማጫችን ሮባ ባባ። አሰልጣኝ ተጫዋች አሁን እንግዲህ አሰልጣኝ ይወቀሳል፣ ተጫዋቾች ይወቀሳሉ።
እርስ በርሳቸው የተያዙ ናቸው። አንደኛው ስኬት በሌላኛው ላይ ተንጠላጠለ። እዚህ ላይ እንግዲህ ዘርዘር ያለ ትንተና ይፈልጋል። ኦኬ እንግዲህ አሁን ሁሉም ኤሪክ ቴን ሃግ ያለ ነው። ነባ ረጁባ ይላል። ነባ ከቀበና ነው። አይ አድማጫችን ብዙ ጊዜ ተሳታፊያችን ነው እና መሰግናለን። ነባ ሁሉም ክለብ መጥፎ አመታት አሉት። እኛም ክፉን ጊዜ ያሳለፈን ይሆናል። አንድ ቀን ወደ ቀድሞ ክብራችን እንመለስ ይሆናል። ነገር ግን የትናንቱ ጨዋታ አሁን ያለንበትን ትክክለኛ ደረጃ ያሳየ ሆኗል። አርሰናል ከዩናይትድ የተሻለ አሳማኝ አቋም እያሳዩ ነው። ምርጥ አራት ውስጥ መጨረስም ይገባቸዋል። ወደ ትናንቱ ጨዋታ ስመለስ ለዩናይትድ መጫወት የማይገባቸው ግን ኦቨርሬትድ የሆኑ ተጫዋቾች የበዙበት ነው። ለምሳሌ የመሃል ክፍሉ ፍሬድና ማክቶሚናይ ለሁለት እንኳን መሸፈን አቅቷቸው ራይስ በዌስትሃም የሚያደርገውን እነርሱ ለሁለት እንኳን ሊተገብሩት አልቻሉም። ትናንትም የእነርሱ ድክመት ቡድኑን በትልቁ ዋጋ አስከፍሎታል። ሌላው ቡድኑ ፎካል ፖይንት አልነበረውም። የፊት አጥቂ 9 ቁጥር ማለት ነው። በ4-2-2-2 አጫወት ፖግባ እና ብሩኖ በሚፈለገው ልክ የሲቲን ተከላካዮች አላስጨነቋቸውም ነበር። ሌላኛው ራሽፎርድን ቤንች ማድረጉ አግባብ አልነበረም። ዩናይትድ ባለፉት ዓመታት ሲቲን ሲያሸንፍ በመልሶ ማጥቃት ዋናው መሳሪያው ነበር። ለምን ቤንች እንደሆነ አልገባኝም። ማጓየር ላይ አሁንም እምነት መጣላቸው ያስገርማል። ለምሳሌ ትላንቱ ሁለቱም የዴብሮይነ ጎሎች እንደ ሊቨርፑል፣ ቼልሲ ያሉ ቡድኖች ላይ ቢሆን ባልተቆጠሩ ነበር። ማጓየር የመከላከል አደረጃጀቱን መምራት ማቀናጀት ነበረበት፣ ግን አልሆነም። የሊቨርፑል መከላከል የሚመራው በቫንዳይክ ነው። የቼልሲ በሲልቫ እና ሩዲገር ነው። ሲቲ የሚመራው በዲያዝ ነው። ወደ ዩናይትድ ስትመጣ ግን ማን ነው የሚመራው? ጥያቄ ታነሳለህ። የመጨረሻው ስህተት ፖግባን ቀይሮ ማስወጣቱ ነው። ቡድኑ እየተመራ እስከሆነ ድረስ ኳስ መቆጣጠር በነበረበት ሰዓት ፖግባን አስወጥቶ ሊንጋርድን ማስገባት እብደት ነው። ሊንጋርድን አስገብተ ፖግባን አስወጥተ ኳስ አንተ ጋር ልትሆን አትችልም። በአጠቃላይ ክለቡ በብዙ ነገር መቀየር ይገባዋል። ለዩናይትድ የሚመጥኑ ተጫዋቾች በክረምቱ ሊገዙ ይገባል። የረጅም ጊዜ አሰልጣኝም ሊቀጠር ይገባል። ብቻ በብዙ ነገር ላይ ለውጥ ያስፈልጋል አለና የኤሪክ ቴን ሃግን ምስል አያይዟል። ነባ ከቀበልና መሰግናለን። እንደዚህ አይነት አስተያየቶች እኮ ያው አምናም ሰምተናቸዋልና በየአመቱ አዲስ ተጫዋች አዲስ አሰልጣኝ ምናምን ያው ውጤት ሲመጣ የሚመኘው ነገር የተለመደ ሆነ። በቃ ግድ ነው አማራጭ ትፈልጋለህ እንደ እግር ኳስ አፍቃሪ። አሁን እኔ በግሌ ማንቸስተር ዩናይትድ ስብስቡ ችግር አለበት ብያለሁ። አሁን ተጫዋች አሰልጣኙ ችግር አለበት። ይሄንን የምለው እኛ አሰልጣኝ ወደ ኦልድ ትራፎርድ ሲመጡ ከነበረው ሐሳቤ ጋር በማይጻረር መልኩ ልጅ ገሞ ዛሬ አሰልጣኝ ጀርመናዊ አሰልጣኝ በፍልስፍናቸው ይታወቃሉ። አሰልጣኞችን በማፍራት ይታወቃሉ። ለአሰልጣኞች ጥሩ ኢንስፓይሬሽን መምህር እና ማጣቀሻ ሪፈረንስ ሊሆኑ ይችላሉ። በዚህ ደረጃ ግን ቡድን ይዞ አያውቁም። ጫናው አንድ አይደለም። ከሎኮሞቲቭ ሞስኮ ቴክኒክ ዳይሬክተርነት አምጥተህ በአጭር ጊዜ ሁሉ ነገር ይቀየራል ብለህ መጠበቅ አይቻልም። እኚህ ሰው ይልቅስ የክለቡን እንደታሰበው እንግዲህ የክለቡን አይደንቲቲ ለመቅረጽ ምን አይነት የጨዋታ ስልት፣ ምን አይነት ቀለም እንዲኖረው ይገባል በሚለውና በተጫዋቾች ለወደፊት ምልመላ አካዳሚውን በሌላ መልክ ለማዋቀር ሊረዱ ይችላሉ። ግን ራልፍ ራኒክ የት ነው ትልቅ ክለብ ይዘው በማንቸስተር ዩናይትድ ደረጃ ውጤት ያመጡት? መጀመሪያም የኔ ጥያቄ ይሄ ነው። መጀመሪያም አንስተናል ዋንጫ ታሪክ። ሰውየው መደነቅ ያለባቸው በሌላ መልኩ ነው። ትልቅ ሰው ናቸው፣ ምንም አያጠራጥርም። እሳቸው መናቅ አይቻልም። ግን እንደዚህ አይነቱ ኃላፊነት ላይ አይደለም ትልቅነታቸውን ያሳዩት ነው የኔ መከራከር እንጂ። አሁንም ስለሳቸው በጎ ብዙ እናወራላቸው ነገሮች አሉ። አሰልጣኞችም ያወራሉ፣ ውሸት አይደለም። ያፈሯቸው አሰልጣኞች ይሄ ሊድስን አሁን እንኳን የያዙት አሰልጣኝ እሳቸው እንኳን በራኒክ ስር የወጡ ናቸው። ብዙ አሰልጣኞችን አወጥቷል። ግን መምህር ትሆን ይሆናል፣ ጥሩ መምህር ትሆን ይሆናል። ግን በቦታው ላይ ደግሞ በዚህ ደረጃ ራስህ ደግሞ ኃላፊነቱን ስትይዝ ሊከብድህ ይችላል። ይሄንን ነው እያየን ያለ ነው እንጂ ሎኮሞቲቭ ስፖርቲንግ ዳይሬክተር ሆኖ አይሰሩም ነበር በዚህ ደረጃ የሚመጡ ለዋለ ማለት ለዚህ ለማናጀርነት ለሄድ ኮችነት።
አሲመጡም እኮ አንስተናቸዋል። ምንም አይነት የዋንጫ ታሪክም የላቸውም። በማንቸስተር ደረጃ ያሰለጠናቸው ክለብ እንደሌላቸው እንደሌለም ገልጸን ነበርና አሁን አንዳንድ እንደዚህ አይነት ነገሮች ስትመለከት መንሱሪ ምናልባት አሁንም ማኔጅመንቱ ጋር ችግር እንዳለ ምክንያቱም 6 ወር ካመጣህ እንደነታ አሰልጣኝ ምናልባት ለምን ኬርቴከሩ አይቀጥልም? ለምን ከዛ በኋላ ከስድስት ወር በኋላ ደግሞ አሁን በሌላቸው ከሆነ ኬርቴከር አሰልጣኝ ናቸው እሳቸው ጊዜያዊ ናቸው 6 ወር የተሰጣቸው ኮንትራታቸው 6 ወር እና 2 አመት አማካሪ ነው አይ ነበሩት ቢቀጥሉ ሳውን በሶልሻየር ከተለ ነበሩት ቢቀጥሉና ከዛ በኋላ አዲስ አሰልጣኝ ብታመጣ ነው የሚቻለው እንደው አይ በሶልሻየር ላይ እንኳን የሶልሻየር ምክትሎች ነው ያልኩት እሺ ያለለት ደስ አለኝ እንዲህ አለን ከጀሙ ደስ የሚል ሁድ ነበር አለ የኔ መድፈኛ ቀስ በቀስ ጥሩ እየተጓዘ የሚያቆመው እንደሌለ ግልጽ ሆኗል ለምን ቀሪ ጨዋታዎችንም ሳስብ ከባድ ቢሆንም አለ ግን ደግሞ የማድረግ ይችላል የሚል አቋም አለና ትላንትና ማንቸስተር ዩናይትድ ደግሞ ተሸነፈልኝ ማታ ከዛ በፊት አርሰናል አሸነፈልኝ እሁዴን አሳምሮልኛል ለሚለው ያለለት ደሳለኝ አቢል አስፋው ማንቸስተር ወደ ቀደሙ ብቃቱ ለመመለስ ብዙ መሰራት ያለበት ይመስለኛል መጀመሪያ ፈጣሪ አማካይና ተከላካይ ያስፈልጋል ሌላው ማታ ላይ ማንቸስተር ሲቲ ለምምድ ትሬኒንግ ለማድረግ የገባ እስኪ መስል ድረስ ቀልሎት ነበር ሲጫወት የነበረው አሁንም ማጓየር እየተዘናጋ አብዛኛዎቹ ጎሎች የሱ ድክመት መገለጫዎች ሆነዋል አሰልጣኝ ብቻ መቀየር ሳይሆን ተጫዋቾችም መውጣት ያለባቸው ይመስለኛል በዚህ አመት ማንቸስተር ወጣ አቋም ተከታታይ 3 ጨዋታዎች ያሳየበት አንድም ጊዜ የለም ይለናል አቤል አስፋው ይሄንን የመጨረሻ አስተያየት ላንብብና ወደ ቀጣይ ፕሮግራማችን ሂድ ብዙ አስተያየቶች ናቸው ዘላል ጥበቡ ሞላ ተረፈ የትላንቱ ጨዋታ እጅግ ወሳኝነቱ ለሲቲ ነበር ተሸንፎ ቢሆን ኖሮ ዋንጫውን ሙሉ በሙሉ የሚያጣበት አጋጣሚ ይከሰት ነበር ከዚህ በኋላ ከሊቨርፑል ጋር አቻ መውጣት በቂ ነው ቀሪ ጨዋታዎችን ስናይ ለሊቨርፑል ከበድ ሲሉ በአንጻሩ ለሲቲ ቀለል ይላሉ እናም ሲቲ ወሳኝ 3 ነጥብ ወስዷል ሲቲዎች ምርጥ አቋም ላይ ነበሩ ውጤቱም ይገባቸዋል ሊቨርፑሎችና ዩናይትዶች ያዘኑበት ቀን ነው እኔ ደግሞ ጥሩ እንቅልፍ ተኝቼ አደርኩኝ ስለ አርሰናል ወቅታዊ ሁኔታ ለብቻው አንድ ሙሉ ፕሮግራም ብትይዝልን ይሻላል ባይነን ያል ጥበቡ ሞላ ተረፈ ይሄ ጥያቄ እኔም ያሰብኩት ነው እንዴት ነው ብዙ መረጃዎች አሉ በዚህ በአርሰናል ወቅታዊ ሁኔታ ላይ ግን ነገ ተነጎዳ ደግሞ ቻምፒየንስ ሊግ አለን ትልልቅ ጨዋታዎች አሉ ዳርማጮች ሮብ አለ አዎ ትንሽ ታገሱ አርሰናል ደጋፊዎች እንጂ ተከታታይ በየቀኑ ባይሆንም ተከታታይ ፕሮግራሞች ይኖሩናል በአርሰናል ላይ ተሻሽሏል ብዙ ሊወራለት ይገባል በተናጠል በተጫዋቾችም እንደገና እንደ ቡድን ስለመሻሻሉ አሰልጣኙ ስለሰራው ስራ ብዙ ማብራት የሚቻልበት ሰዓት ላይ ነው አሁን የምንገኘው ግን ደግሞ እንደዚህ አይነት መርሃ ግብሮችን እንከተላለን ኢንተር ከሊቨርፑል ፔዤ ከማድሪድ እነዚህ ገና ሌሎችም ጨዋታዎች አለዩምና ለቻምፒየንስ ሊግ ሳምንቱን አጋማሽ መስጠታችን አይቀርም እሱን ከታገሳችሁን ለሌሎች ፕሮግራሞች እንደርሳለን አዎ እየመረራቸውም ቢሆን የሊቨርፑል ደጋፊዎች ትላንትና ማንቸስተር ዩናይትድ ሲደግፉ ነበር ግን ከሽንፈቱ በኋላ ደግሞ ደስታቸው ነበር ሲያንጸባርቁ የነበሩት ማንቸስተር ከተማ ጩኸት በረከተ የሲቲን አናውቅም ዩናይትድ ግን ሞተ ትላለች አይም ኢትዮጵያ ሊቨርፑል ማራኪም እንዲሁ ይሄ ያለፈው የ15 ደቂቃ ጨዋታው ሊጠናቀቅ ሲል ፖሴሽኑን 92% ማንቸስተር ሲቲ ብልጫ እንደነበረውና 8% ማንቸስተር ዩናይትድ ያዘውን ገልጻ ልካለችና ትላንትና ደስ ያላቸው ይመስላል የሊቨርፑል ደጋፊ ስታቲስቲክስ ከሆነ የበለጠ ላጠናክር በሌላ አይነት መልክ ሁለተኛው ግማሽ ላይ ነው አለ ሁሉ ነገር ይወረደው በኋላ ስለ ሁለተኛው ግማሽ ማብራራው ነገር ይኖራል ይሄን ቁጥር ግን ላል ደግሞ ገልጬ ልለፍ ሁለተኛው ግማሽ ላይ ከ79ኛው ደቂቃ እስከ ከ71ኛው ደቂቃ እስከ 86ኛው ደቂቃ ያለውን ብትወስድ ይሄ 15 ደቂቃ 92% የሚለው የመጣው እዚህ ጋር ማንቸስተር ሲቲ 92% ኳሱን ያዘበት 8% ብቻ ነው ዩናይትድ ጋር እንደውም ትላንትና አንድ አድማጭ ጨዋታውን ስናስተላልፍ ምን ብሎ ላከልን እኔ ኮፍም በጄ በሚይዝበት ሰዓት ቅጽበት እንኳን ማንቸስተር ዩናይትዶች ኳሱን መቆጣጠር አልቻሉም ማለት
ፍም በእጅ እንዴት ነው የምትይዘው? ብዙ መያዝ አትችልም። በዛ መልኩ ነው የገለጸው። አጋኖት ሊሆን ይችላል ግን ሐሳቡ ይገባናል። እዚህ ጋር ቁጥሩ 92% የኳስ ቁጥጥሩ በ15ቱ ደቂቃ ከ71ኛው እስከ 86ኛው ደቂቃ የማንቸስተር ሲቲ ነበር። በዚህ ጊዜ የተመዘገበውን ሌሎች ልዩነት ይዩት። ፖዚሽኑ ብቻ አይደለም። የጎል ሙከራ ሲቲ 4 ዩናይትድ 0። የኳስ ቅብብል ሲቲ 225 ዩናይትድ 41። ሁለተኛ ግማሹን ደግሞ በአጠቃላይ እንየው። የኳስ ቁጥጥር 79 ለ21 ሁለተኛ ግማሽ 245 ሙሉ። የጎል ሙከራ ማንቸስተር ሲቲ 14 ዩናይትድ 0። የማዕዘን ምት ማንቸስተር ሲቲ 6 ዩናይትድ 1። የኳስ ቅብብል ስኬት ሲቲ 94%፣ ማንቸስተር ዩናይትድ ደግሞ ካቀበሏቸው 75%ቱ የተሳኩ ናቸው። ከጥቂቱ የድሪብሊንግ ስኬት ካልክ ሲቲ 10 የተሳካ ድሪብሊንግ ሲያስመዘግብ ማንቸስተር ዩናይትድ 5 ነው ያስመዘገበው። ይሄ እንግዲህ ከረፍት መልስ ያለው ነው። ግን 15ቱ ደቂቃ ላይ ያለው ልዩነት በጣም ሰፊ ነበር። ያ ነው እንግዲህ ኢንፎግራፊ ተሰርቶበት አሁን የስፖርት ቤተሰቡ 92 ለ8% የሚለውን ነገር እየተቀባበለው የሚገኘው። ከ71ኛው ደቂቃ እስከ 86ኛው ደቂቃ ያለው በተለይ በመጨረሻዎቹ 15-20 ደቂቃዎች ላይ ዩናይትድ እንዳልነበር ነው የሆነው። ትላንት እንዳልነበር ልዩነቱ ጅግ በጣም ሰፊ ሆኖ ነው የታየው። የማንቸስተር ዩናይትድ የረፍት መልስ ውድቀት ይበልጥ የተጋለጡ ተጫዋቾች የክርስቲያኖ ሮናልዶ ነገር። ክርስቲያኖ ሮናልዶ ትላንትና ጨዋታው ላይ ተጠዋቂ ወንበር ላይ መገኘት ባይችል እንኳን ስቴዲየም ውስጥ መገኘት ነበረበት ከተጫዋቾች ጋር፣ ግን ከጨዋታው በፊት ወደ ማዴራ ፖርቱጋል ሄዷል። ይሄ ነገር አነጋጋሪ ሆኗል። ጨዋታውን ማንቸስተር ከተማ ተቀምጦ አይደለም የተመለከተው፣ ቤቱ አላየውም። በማንቸስተር ከተማ ያለው ቤት ውስጥ ስቴዲየም ውስጥ አልተገኘም፣ መልበሻ ቤት ውስጥ አልተገኘም፣ በጭራሽ እንግሊዝ ውስጥም አልነበረም። የግል አውሮፕላኑን አስነስቶ ዘላ ነው ወደ ፖርቱጋል ያመራው ቀደም ብሎ ነው ከጨዋታው በፊት። የቻምፒየንስ ሊግን አድማስ እየተመለከተ ያለው አርሰናል ለአርሰናል ሙሉ ፕሮግራም እንይዛለን ብለናል፣ ግን አድማጮች ከሚሰጡት አስተያየትም በመነሳት ቀደም ሲል ያቀረብናቸው ነገሮች አሉ። በዛ ይብቃ። በመሐከል ጊዜ ካለን ሌሎች አስተያየቶችንም እንደዚሁ እናከላለን። The Broken United ተሰብሮ ትላንትና አይተነዋል። ማንቸስተር ዩናይትድ ከረፍት በኋላ ሰፊው ልዩነት ሲገለጥ የሚለውን ፕሮግራማችን እስከ 5 ሰዓት ድረስ በእኛ ምልከታ ደግሞ ምን ይመስላል? ምንድን ነው የተፈጠረው? ከረፍት በፊት የዩናይትድ ጥረት እንዴት ነበር? ከረፍት በኋላ ያ ጥረት ሁሉ ለምን ጠፋ? ከረፍት በፊት እንላለን እንጂ ከረፍት በፊትም የተወሰኑ ሞመንቶች ናቸው። ከዛ ውጪ የሲቲ በላይነት የታየበት ነበር። ሌሎችም ከጨዋታው ጋር ተያያዥ የሆኑ ጉዳዮችን እያነሳን እስከ ፕሮግራማችን ፍጻሜ 5 ሰዓት ድረስ አብረን እንጓዛለን። አድማጮቻችን አብራችሁን ስለምትጓዙ እጅግ በጣም እናመሰግናለን። ትላንት የተደረጉትን የጨዋታ ውጤቶችን እንግለጽና ወደ ርዕሰ ጉዳያችን አልፋለን። በስፔን ላሊጋ እንጀምር። ካዲስ ትላንትና ሪያል ቫልካኖ 2-0 አሸንፏል። ኤሊቼ ከባርሴሎና ባደረጉት ጨዋታ ባርሴሎና አሁንም ትላንት ድል ቀንቶታል፣ 2-1 ማሸነፍ ችሏል። 60ኛው ደቂቃ ላይ ፌራን ቶሬስ ነው ያስቆጠረው። ጆርዲ አልባ ነው አሲስት ያደረገለት። 84ኛው ደቂቃ ላይ ደግሞ ሜምፊስ ዴፓይ በፍጹም ቅጣት ምት አስቆጥሮ 2-1 ባርሴሎና አሸንፏል። ሴልታ ማዮርካን 4-3 ሲረታ፣ ሪያል ቤቲስ በአትሌቲኮ ማድሪድ 3-1 ተሸንፏል። በጣሊያን ሴራ ጄኖዋ ከኢምፖሊ ያደረጉት ጨዋታ 0-0 ተጠናቋል። ፊዮረንቲና ከሄላስ ቬሮና 1-1 ሲጠናቀቅ፣ ቦሎኛ እንዲሁ ከቶሪኖ ያደረጉት ጨዋታ ያለምንም ግብ 0-0 የተጠናቀቀ ጨዋታ ነው። ቬኔዚያ ከሳሶሎ ያረጉት ጨዋታ ሳሶሎ 4-1 ሲያሸንፍ፣ ዩቬ ከስፔዚያ ያረጉት ጨዋታ በአልቫሮ ሞራታ ጎል ሎካቴሊ ነው አሲስት ያረገለት በ21ኛው ደቂቃ ላይ አልቫሮ ሞራታ አስቆጥሮ ዩቬ 1-0 አሸንፏል። ናፖሊ ከሚላን ያደረጉት የምሽቱ ተጠባቂ ጨዋታ በኦሊቬ ጂሩ ጎል
ኤሲ ሚላን አሸንፎ በ60 ነጥብ መሪነት ላይ ተቀምጧል። እንዲህ ካላብሪያኑ አሲስት ያደረገለት ኦሊቪየ ጂሩ አሁን ጎሎችን ያስቆጠረ እንግዲህ 8 ከዝላታን ጋኩ 8 እኩል ጎል ማግባት ይችላል። ኤሲ ሚላን ሄዶ እየተሳካለት ነው። ግን ቀድሞ የደረሰበት ጉዳት በጣም ያሳዝን ነበር። ያው በዛ ሞኖ ጎል አስቆጥሯል። በጀርመን ቡንደስሊጋ አንተ አንድ ጨዋታ ነበር የተደረገው የዶርትሙንድ ጨዋታ ለሌላ ቀን ተሸጋግሯል። ኮለም ከሆፋናም ያረጉት ጨዋታ ሆፋናም 1-0 አሸንፏል። በፈረንሳይ ሊጋ ከሚጠቀሱት ጨዋታዎች አንዱ የኦሎምፒክ ማርሴይና የሞናኮ ጨዋታ ነበር። ሞናኮ 1-0 አሸንፏል። ኦሎምፒክ ማርሴይ ማርሴይን ጨዋታ ቢያሸንፍ ወደ ሁለተኝነት የሚጠጋበት ነጥብ ያስመዘግብ ነበር። ሆኖም ግን ሞናኮ ትላንትና በገዛ ሜዳው ማርሴይን አሸንፎታል። ትላንትና በእንግሊዝ ፕሪሚየር ሊግ ዋትፎርድ ከአርሰናል 11 ሰዓት ላይ በቪካሬጅ ሮድ ስታዲየም ያደረጉት ጨዋታ አርሰናል 3-2 ማሸነፍ ችሏል። በቀዳሚነት በአምስተኛው ደቂቃ ላይ ማርቲን ኦሬጋርድ አስደናቂውን ጎል ከቡካዮሳካ ራሱ የመሰረተው ኳስ የዚህ ኳስ ጎል ነነሻው ምስረታው አካሄዳቸው እጅግ በጣም ማራኪ ነበር። እንቅስቃሴያቸው ራሱ ኦዴጋርድ ነው እንኳስ በቄንት ለቡካዮሳካ አቀበሉ። ቡካዮሳካ መልሶ ለኦዴጋርድ ሰጠውና ባስደናቂ ሁኔታ ግብ ጠባቂው በማይዘው አኳን ኳሷን መቶ አስቆጥሯታል። ማርቲን ኦሬጋርድ በአምስተኛው ደቂቃ ላይ በ11ኛው ላይ ኩቹ አስቆጠረ ለዋትፎርድ። ኩቹ አስቆጥሮ አንድ ኩል ሆኖ ከዛ በኋላ 31ኛው ደቂቃ ላይ ራሱ ቡካዮ ሳካ አሌክሳንደር ላካዜት በድንቅ ሁኔታ ማይነስ ያደረገለትን በተረከዝ ኳስ እሱም እንዲሁ ቡካዮ ሳካ አስደናቂውን ጎል አስቆጥሮ 2-1 ሲመሩ ቆዩ። ከረፍት መልስ ማርቲኔሊ በረፍት መጀመሪያው 45 ጥሩ ያልነበረው ማርቲኔሊ በሁለተኛው አጋማሽ እንዲሁ አሌክሳንደር ላካዜት አሲስት ያደረገለትን ኳስ አስቆጥሮ 3-2 አርሰናል አሸንፏል። 87 የምርጥ ኩቾ ጎል በጣም አስደናቂ ነበር። እንደውም ኮሜንታተሮቹ ከ ያነጻጸሩ ነበር ይሄንን ጎል ከሩኒ ጋር ዋይን ሩኒ ጋር እና ፖል ስኮልስ ነበር። ተመሳሳይ አጨራረስ ነው ወይ መቀስመት ስለሆነ ያምራል። ይሄ ኮሎምቢያዊ ስሙ አይመችም። ኩቾ ሄርናንዴስ ኤስቴባን ካምቢያሱ ኩቹ ነው ብጥር ስሙ የነበረ ናይ ካምቢያሱ ይመለጥ ስለነበር እሱም ስለሚመለጥ የኩቹን ይመስላል አሉና ኩቹ ግን በኮሎምቢያ ደግሞ ሽማግሌው የሚል ነው። አይ ሼባው እንደሚመስለው ፊቱ ገፈ እንደዛ አይነት ትርጉም አለው አሉ። ለዛ ነው በዛው ያው ላቲን አሜሪካ ቅጽል ስም የወስዱና ተጫዋቾች መጠሪያ ሆነላቸዋል አይደላ ኩን አጉዌሮ ኩን ቅጽል ነው እንጂ መቼም የልደት ሰርተፍኬቱ ላይ ያለው ስም አይደል። እና ለዛ ነው እንደዛ የተባለው። ግን ኩቹ ምርጥ ጎል ነበረ። አዎ አስደናቂ ነው። የሚያስደስት ጎል ነበረ ዋትፎርድ ያስቆጠረው። የአርሰናል ተጫዋቾች ጎል ግን ከግል ብቃት ይልቅ የቡድን ስራ ጎልቶ የሚታይበት ነበር። ይሄ ነው ለአርሰናል ደጋፊዎች ተስፋ የሚሰጠው ዘላለም። እነዚህ ወጣት ተጫዋቾች ናቸው ቡካዮ ሳካ፣ ማርቲኔሊ፣ ኦዴጋርድ እነሱ መካከል ያለውን ውህደት ማየት ያስፈልጋል። ባለፈው አንድ ውድ ፕሮግራማችን ላይ በከፊል ስለ ኦዴጋርድ ሰርተን ነበር። እሱን ተመልከቱ ስንል ነበር ባለፈው ለቡድኑ ያለውን ወሳኝነት አሁን በዚህ ሰዓት ላይ ለቡድኑ የማጥቃት ጨዋታ ኦዚልን እያስረሳ ነው። ሜሴት ኦዚልን በተለይ ያለ አዎ ኦዚል ተረስቷል ይታወሳል ብዬ አላስብም። በተለይ አርሰናል ውጤቱ ጥሩ የሆነ ከመጣ እንደ አይነት ተጫዋቾችን ትረሳለ። ውጤትም ቢሲል ነው ያለፈውን ታሪክ መታነስ ወይ ነው የነሩኒ ዘመን ሚሉ የማንቸስተር ዩናይትድ ደጋፊ እኮ ይሄኛውን ውጤት ይሄኛው ያንንም የሚያስረሳ ነገር ስላላገኘ ስለዚህ በተለይ አሁን አርሰናል ውስጥ በጣም ቅንጅት ውስጥ ቅንጅት እየፈጠሩ የሚገኙ ተጫዋቾች ኦዴጋርድ ከሳካ ጋር በጣም እየተግባቡ ነው ጨዋታቸው። አሌክሳንደር ላካዜትም ከቡድኑ ጋር ውህደት እየፈጠረ በተለይ ከነሳካ ጋር ተጫዋቾች የመግባባቱ ነገር እየመጣ ነውና ያ ደግሞ ወደ ጎልነት የመቀየሩ አንዱ ግን እነሱ የማጥቃት ነጻነት እንዲያገኙ ደግሞ አማካይ ክፍል ላይ ያለው ደጀን አስፈልጊ ነው። የነጃካ ፓርቴ መረሳት የለበትም። እሱ አሁን ያ ጃፓናዊ መለስ በዚህ በቀኝ በኩል ቶሚያሱ የሶድሪክ ሱዋሬዝ ትንሽ ሰዎች እየሰራ ነው። በሱ በኩል ነው ማጥቃቶች አሉ። በአርሰናል ማጥቃቶችም እየተሰነዘሩ ያሉት በአብዛኛው ተቃራኒው በሱ በኩል ያለው ታልክ ነው። እኔ የበለጠ መጠናከር የሚችልበት የበለጠ ፖሊሽ
ማድረግ የሚችል ግን ደግሞ የሚያድግ ቡድን ነው። አሁን በሊጉ ላይ እንግዲህ ወጣት ቡድን ነው አይደለ? በስብስብ ካየው በእድሜ ስለዚህ በመጪዎቹ አመታት በሚቀጥለው አመት የበለጠ ተቀናይቶ የበለጠ አድጎ ሊመጣ የሚችልበት እድል አለ። ለአሁን ብቻ ሳይሆን ለመጪዎቹ ጊዜያት ተስፋ አለ። ግን አርሰናልን ከቻምፒየንስ ሊግ ሊያስቀር የሚችለው ነገር ምንድነው? ለአድማጮች የጠየቀው አንዳንዶቹ ምንም የለም ይላሉ። ከነጥቡ ርቀት አንጻር ጁላይ ካሉት ቀሪ ጨዋታ ከሚከታተሉት ቡድኖችም ቀድሞ የመጫወት አንጻር ከዛ እየተመለከቱ ከጉዳት ግን ይጠብቃቸው ተጫዋቾች ይሄ ነው ማለት ነው። ያም በጥሩ ሪትም ላይ ያሉ ተጫዋቾችን ቁልፍ ተጫዋቾች እነማን እንደሆኑ ያያየህ ማለት እነዛ ተጫዋቾች አይጎዱ ብቻ ያ ነው አደጋ ሊሆን የሚችለው እንጂ በዚህ ሞራል ይሄን ሞመንተም ጠብቆ ለመቆየት የሚያስችል ሁኔታ ላይ ያሉ ይመስላል። ግን ሁሉ ነገር መደምደም ደግሞ አይቻልም። ፕሪሚየር ሊግ ነው ግን ከምን ጊዜም በላይ ተስፋው ብሩህ ሆኗል ወደ ቻምፒየንስ ሊግ ለመመለስ። በአራተኛ ደረጃ ላይ ተቀምጧል። ቀሪ 3 ጨዋታ እየቀረው ማለት ነው። 20 ፍላንትና ትንሽ ቅብጠት የተመለከትነው የራምስዴልን ቅብጠት ተመልክተናል። ኦቨር ኮንፊደንስ የሚያሳየቹ ነገሮች አሉ። እነሱን ማረም ከቻለ በቀጣይ የቡድን ስራው ይጠናከረ ነው የአርሰናልን መልከ እየተመለከትን ያለ ነው። ማንቸስተር ሲቲ ከማን ዩናይትድ በኢቲሃድ ያረጉት ጨዋታ 4-1 የተጠናቀቀ ጨዋታ ነው። ኬቨን ደ ብሮይነ እንግዲህ ትላንት አስደናቂ 2 ጎሎችን አስቆጥሯል። በ5ኛው ደቂቃ ላይ ጃግሪሊሽ አሲስት ያደረገለት እንዲሁም በ28ኛው ደቂቃ ላይ ራሱ ኬቨን ደ ብሮይነ አስቆጠረው። 69ኛው ደቂቃ ላይ ራድ ማሃሬዝ ራሱ ደ ብሮይነ አሲስት ያደረገለት እንዲሁም 91ኛው ደቂቃ ላይ የዴቪድ ዲሃን አንገት ራሱ እንዴት እንዳዞሮ ራሱ የሪያድ ማሃሬዝ ምቱ ሹቱ ያው በቫር ታይቶን በኋላ ከጨዋታው ውጪ አይደለም በሚል ተረጋግጦ ባዲስ ህግ ግን ባዲስ ህግ ይባል እኔ የእንግሊዝ ፕሪሚየር ሊግ የቪአር አጠቃቀም አሁን ምንድነው በአንድ አንግል ነው ቪአር ያሳየን እዛው ቪአር ክፍል በሚያዩበት አንግል ነው የተሻለውን ነው ለህዝብ የሚያቀርቡት አይደል ገብቷል ከፊል ሰውነቱ ገብቷል ኢንስትራክተር ሽፈራው አይ ለኔ ይሄ ከጨዋታው እጅ ነው ሲል ነበር ትላንት ባለሙያዎቹም እንደዚህ ሲሉ ነበር። ነገ ደግሞ ይቅርታ ሊጠይቁ ነው። ለነገሩ ያ ጎል ተቆጠረ አልተቆጠረ በጎሉ አጠቃላይ መጠን ላይ ጭማሪ የአንድ ጎል ጭማሪ ከማሳየት ውጪ ውጤቱን አይቀየሩ። ግን ፍትህ ካልክ ግን በብዙ ግን ይሄ ፍጹም ቅጣት ማነው ከጨዋታው ውጪ አይደለም ማለት ይከብዳል። የሪያድ ባህሪን ካየንበት አንግል መስመሩም ተሰምሮ ቢሆን ተሰማምሮትም ቢሆን እንዴት ኦንሳይድ ነው ብለው እንደወሰኑ ለማመን ይከብዳል። ግን እንዳልኩት ኮርቱ እሱ አይደለም። ያ ጎል ተቆጠረ አልተቆጠረ ማንቸስተር ዩናይትድን ከሽንፈት አይታደገው። እንዳልባት በኋላ ከሊቨርፑል ጋር በሚኖረው ፉክክር 38ኛው ሳምንት ላይ ሲቲ ነጥብ ጥሎ ከሊቨርፑል ጋር እኩል ሆኖ ጎል መለየት በሚገባ ሰዓት ላይ ሌሎች ጎሎችም ከዚህ በላይ ተቆጥረውም ብለው እኩል ከሆኑና እዛ ላይ በአንድ ጎል ልዩነት አንዱ ሻምፒዮን ከሆነ በተለይ ሲቲ ሻምፒዮን ከሆነ እንዲህ አይነት ነገሮች ሊነሱ ይችላሉ። ግን ከኤቨርተን ጋር የነበረውን ጨዋታ ካየህም የሮድሪ ፍጹም ቅጣት ምት ሁሉም የተቀበለው ነው። በቪአር ታይቶ በአማካሪዎች የቪአር እኮ ያሉት አሁን ዳኞቹ አይደለም ሄደው ስክሪን የሚያዩት። የትላንትናውን ዳኛ ስክሪን አላየም። ከዛው ከቪአር ማዕከል ነው ምክሩን የተቀበለውና በዛ ይወሰነው። በኋላ ግን የፒጂኤምኦኤል የዋናው የአርቢትር ኮሚቴው ሰብሳቢ ይቅርታ ጠየቁ። ይሄ ከጨዋታ ይሄ ፍጹም ቅጣት ምት ነበር። ኳሱ በእጅ ተነክቷል። አቅጣጫው ተቀይሯል። ሮድሪ ተጫውቶታል። ኳሱ የነካበት የእጁ ክፍል እኛ ምን በተለምዶ ማኑ ምን እንለዋለን? ማኑ የሚባል ፍጹም ቅጣት ምት ይገባ ነበር ተብሎ እዛ ላይ የተሳሳተው የቪአር ክለሳ እዚህ ላይ ይሳሳትም ብያል አስብም። ስለዚህ አሁን ቪአር እኮ ለዳኛው አገዛ ነው ያደረገው እንጂ ውሳኔ አይሰጥም። ግን ውሳኔዎችን እየሰጠ ነው አሁን ይያለው። አሁን ባለው አካሄድ ቪአር ያሉት ባለሙያዎች ውሳኔ እየሰጡ ነው ማለት ነው። ከዳኛው ፕሪሚየር ሊግ አካሄድ ዳኛው የነርሱ ምክር መቀበል መብቱ ነው።
ግን በሁለቱ አጠራጣሪ ነገሮች ከተፈጸሙ ወደ ስክሪን በተቻለ መጠን ዳኞች ወደ ስክሪን እንዳይሄዱ ይበረታታሉ። ባለፈው አርቢትር በአምላክ ተሰማ ሲነግረን እንደነበር ሁለት ደቂቃ ከዛ በላይ ባቴር ጥሩ ነው ትባላለህ። ግዴታ አይደለም ግን ምክር ሐሳባል ያንን ለመጠበቅ ጨዋታውን ላለመቆራረጥ እሱም በቻልኩት መጠን ከሁለት በላይ ላለመጠቀም ሙከራ አረጋለሁ። ያን ሁለቱንም ማጨርስበት ጊዜ አለ ሲለኝ ነበር አይደል? አዎ ለዛ ነው የነሱ የፕሪሚየር ሊጉ ደግሞ አሰራሩ ትንሽ ለየት እንቀጥል ስለጨዋታ። አዎ ሰፊ ልዩነት ታየበት። የማንቸስተር ዩናይትድ የረፍት መልስ ውድቀትን ተመልክተናል። ሁለት መልክ ነበረው ማለት በአንጻራዊነት እንመልከተው እንጂ ሁለተኛው አጋማሽ ላይ የበለጠ ማንቸስተር ዩናይትድ የተጋለጠበትን ነበር የተመለከተው። መጀመሪያው አጋማሽ ምናልባት ጎሉ መግባት መነቃቀጥን የፈጠረላቸው ይመስለኛል። የዴደን ሳንቾ 22ኛው ደቂቃ ላይ ድንቅ ጎል አስቆጥሮ በኋላ ደግሞ ከጎሉ በኋላ መቀዛቀዝና የተጫዋቾች ይሄ ሞቲቬሽን አትመለከተን በተጫዋቾቹ ላይና ምንድነው እዚህ ጋር ነው ልዩነቱ። ዘላለም በሁለቱ ቡድኖች መካከል ያለው ልዩነት የተጫዋቾች ጥራት ልዩነት ነው ብዬ ነው አላምንም። የተጫዋቾች ተመሳሳይ ፖቴንሻል ያላቸው ተጫዋቾች አሉ በሁለቱም ቡድኖች። ማንቸስተር ዩናይትድም ስብስቡ ቀላል አይደለም። የወቅታዊ ብቃት ጉዳይና የተጫዋቾች አጠቃቀም ጉዳይ ነው ልዩነታቸውን የፈጠረው። የወቅታዊ ብቃት ጉዳይ በርናርዶ ሲልቫ ያለበት ወቅታዊ ብቃት ተወስዳለህ፣ ፖል ፖግባ ያለበትን ወቅታዊ ብቃት ተወስዳለህ፣ ወይ ብሩኖ ፈርናንዴዝ ያለበትን ተወስዳለህ። እነዚህ ተጫዋቾች ከበርናርዶ ሲልቫ ያንሳሉ እንዴ ፖቴንሻላቸው? ዘለ አንሱ ግን ዩናይትድ እንዴት ነው የተጠቀመበት? አሰልጣኞቹ እንዴት ነው የሚጠቀሙባቸው? እንዴት ነው ፖቴንሻላቸውን እውን እንዲያደርጉ የተሰራባቸው? በዚህ በቀይ ማሊያ ውስጥ እንዴት ነው በቡድን ስራ እንደ ተጋጣሚ ሁኔታ አለ አይደለም የምትቀያየረው ነገር አጠቃቀምን? ዛሬ ቆይ ስለ የሰንዙን ብዙ ምሳሌዎች እንድጠቀም ፍቀዱልኝ አድማጮች። አንድ ስትራቴጂካል ምክር አለው። እንግዲህ የጦርነት አርት ነው እዛ ላይ ያለው አይደል? ፉትቦል ላይ እንድጠቀምበታለን ለትንተናም እነሱ ማሰልጣኞቹም ለሐሳብ ይጠቀሙበት። ምን ይላል ሰንዙ መሰለ? ሰራዊት ያለውን አቅም ሁሉ በአንድ ጊዜ መጠቀም የለበትም፣ ይሄን ሁሉ ኢነርጂ በአንድ መጠቀም የለበትም ይላል። ነገር ግን እያንዳንዱ ወታደር እያንዳንዱ ዩኒት ያለውን ኢነርጂ ታውቃለህ አይደል? ያለውን ኢነርጂ ያውቃል መሪው። ከዚህ ኢነርጂ ጥቂት ጥቂት ትንሽ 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 ትወስድና ከዛ ያንን አዋህደህ በአንድ ላይ በሚፈጠረው ኃያል ኃይል ኃያል ኢነርጂ ነው መጠቀም ያለብህ ይላል። ግን ያለውን አቅም ካወጣ የሆነ ሰዓት ላይ ምን ይላል? ይቆማል። ይሄው ራሻ ውስጥ አሁን እየሆነ ያለው ይሄ ዩክሬን ወደ ፉትቦሉን ተርጉሞ ይሄ ትላንትና አይታችኋል። የማንቸስተር ዩናይትድ እኮ ፕሬስ ሊያደርግ ይሞክር ነበር። የፊት መስመር ተጫዋቾቹ እንግዲህ ቅድም አድማጫችን እንዳለው ፎካል ፖይንት ስለሌለው ቡድኑ ፊት መስመር ላይ 9 ቁጥሮች ስለሌሉት 9 ተኩልና 10 ቁጥር ላይ መጫወት የሚችሉ ተጫዋቾች ናቸው ፊት ላይ ያሉትና በፊት በብሩኖ ፈርናንዴዝና በኋላ በነ ሊንደሎፍ ማጓየር መሐከል ያለው ርቀት በጣም ጠባብ ነበር። በዚህ ምክንያት የማንቸስተር ዩናይትድ ፊት መስመር የሲቲ ተጫዋቾች ኳላ ሲያስጀምሩ ፕሬስ ለማድረግ በሚወጣበት ጊዜ ፊት ላይ ያሉት ተጫዋቾች እነ ብሩኖ እነ ፖል ፖግባን ብዙ ይሯሯጡ ነበር። ዘላለም ከረፍት በፊት በነበሩ የተወሰኑ የጨዋታ ክፍሎች ላይ ኢነርጂያቸውን አውጥተው አሟጠጡ። የነሱ መሯሯጥ ደግሞ ሌሎች እነ ፍሬድንም ያሯሩጣል። በኋላ አይታችኋል ፍሬድ አንዴ ወድቆ መነሳት ሲያቀተው ያለን ኢነርጂ ሁሉ አንድ ጊዜ አውጥተ እንደዚህ አንዴ ልጠቀመበት ካልክ ተጫዋቾች የሆነ ሰዓት ላይ ኮላፕስ ያደርጋል። ከዛ በኋላ ራሱ ፔፕ ጋርዲዮላ ምን አለ ከጨዋታ በኋላ ከራፍት መልስ እኔም ስል ነበረ ትላንት ጨዋታውን ቀጥታ ስናስተላልፍ አድምጣችሁ ከሆነ ያስተዋልኩት ነገር ነው የማንቸስተር ዩናይትድ ኢነርጂና ተነሳሽነት ወረደ ጅው ብሎ ነው ወረደ። ኢነርጂውን ስታጣ ደግሞ ጉልበቱ ሲጠፋ ተነሳሽነቱ አብሮ ይወርዳል።
በቃ እግር መጎተት ትጀምራለ መሰላቸት ትጀምራለ አንዳንዶቹ አካላቸው ባይደክም እንኳን አእምሯቸው ደከመ ሲቲ 15 ደቂቃ 92% ኳስ ይዞበት እንዴት ነው አንተ ያንተ አእምሮ ጠንካራ ሊሆን የሚችለው ትዝላለህ ዘላለም ትሰለቻለህ ቁጭ ማለት እንኳን ያሰለቻል አይደል እንኳን ያለ ኳስ ወዲያ ወዲ ማለት ይቅር ዝም ብለህ ለረጅም ሰዓት ቁጭ ማለት እንኳን ተነስተህ ትንጠራራለህ ትዳከማለህ እና በኔ እይታ አጀማመሩን እንዴ ማንቸስተር ዩናይትድ በታክቲኩ ረገድ ተሰርቶ ያልተጠናቀቀ ሐሳብ ነው ይዞ የመጣው ትላል በልምምድ ላይ በአግባቡ ተሰርቶ ይሄ በደንብ ድሪል ዲሆነ ቡድን አይደለም ትላንትና የቀረበው ለዚህ ማስረጃ ላቀብ ተጫዋቾች ቦታ ለመሸፈን ወይም ሲቲ ተጫዋቾችን እንቅስቃሴ ማርክ ለማድረግ ወይም ደግሞ የቅብብል መንገዶችን ፓሲንግ ሌኖችን ለመዝጋት ሁሉም መሪ ነበር ትላንት አይታችሁት አስተውላችሁ ከሆነ ሁሉም መሪ ነበር ያዘው ገሊን ሁሉም ነው የሚመረው ብሩኖ ይመራል ፖግባ ይመራል ፍሬዲ ይመራል ማክቶሚና ይሄን ያረጋል ኤላንጋ ብቻ ነው ሲያርግ ያላየሁት ይሄ ማለት በደመ ነፍስ ተዋህዶ የመጣ ቡድን አይደለም እኛ ምን ነው በዛ እግር ኳስ ደረጃ ላይ ኢንስቲንክቲቭ ውህደት ይጠይቃል እንደዚህ አይነት ታክቲካ የወል ጨዋታ በአይን ጥቅሻ የምትግባባው 10 ጊዜ በመመሪያ ሳይሆን በልምምድ የተዋሃደ ቡድን ብዙ መመሪያ አይፈልግም ጥቂት መመሪያ ነው የሚፈልገው ትላንትና ግን አካላዊ ቋንቋቸውን አካላዊ እንቅስቃሴያቸውን ይሁን ለዩናይትድ ተጫዋች ሁሉም መሪ ነበር ሁሉም እንደዚሁን ሜዳ ላይ እጃቸው ያስታውቃል ለገሌን ያ የመጀመሪያውን ጎል ይዩት ለምሳሌ የመጀመሪያው ጎል ኳሱ በግራ በኩል በአሮን ዋንቢሳካ በኩል ኳሱ በሚመጣበት ጊዜ ወደ ሳጥኑ ሲገባ አይታችኋል አሁን ማጓየር ነው ጥፋቱ ገሌ ነው ጥፋቱ እንላለን ቡድኑ ግን በመከላከል ያለበትን አጠቃላይ የውህደት ችግር ነው ያሳየን አሌክስ ቴሌስ ሳጥኑ ውስጥ ሆኖ ያዘው ኬቪን ዴብሮይነን ያዘው ብሏል ዴብሮይነ ሳጥኑ ውስጥ ነው ያለው አደገኛ ቦታ ላይ ለብቻው ማንም ማርክ አላደረገውም በዙሪያው ተጫዋች የለም ቴሌስ በቅርብ ርቀት ያለው በ ዴብሮይን እና በጎሉ መካከል የቆመው ቴሌስ ያንን ቦታ መሸፈን አለበት ይግድ ስለዚህ ማን ነው ጄደን ሳንቾን ያዘው ትራክ አርገው ዴብሮይንን ትራክ አርገው ያለ በግራጁ ምልክት ሲሰጠው ነበር ሳንቾ ትራክ አላረገውም ባለበት ቆመ ይሄ ተጫዋች አስቦ ዘላል እንኳን እንዲህ አይነት ክፍት ቦታ ሰጥተው ይቀርና ኬቪን ዴብሮይን በተጣበበ ቦታ ላይ እንኳን ልዩነት ይፈጥራል አደገኛ ጨራሽ ነው አደገኛ ጎል ፈጣሪ ነው የማይደክም ምርጥ ተጫዋች ነው ለሱ ይሄን ያህል ስፔስ ሰጠ እንዴት ይሆናል እዛ ጋር እንኳን ይመራራሉ ያዘው ይባባላል አደገኛ ክልል ላይ እና ማንቸስተር ዩናይትድ ተሰርቶ ያላለቀ ልምምድ ላይ ያልተሰራ ሐሳብ ነው ይዞ የመጣው ነው በኔ እይታ እዛ ሜዳ ውስጥ በጨዋታ ላይ እንደገና ሊግባቡ ይሞክራሉ እየተነጋገሩ እንደዚህ አርግ እየተባባሉ ከፊት እንግዲህ በኔ እይታ ማንቸስተር ዩናይትድ 4-2-2-2 ነው የተጫወተው እርግጥ 4-4-2 ይመስላል ግን ይሄንን ቅርጽ የሚወስነው የሳንቾና የኤላንጋ ሁኔታ ነው ሁለቱ ሳንቾ ወደ ግራ መስመሩ ተጠግቶ ሲጫወት ኤላንጋም እንዲሁ ቀኙን ሲይዝና ከነ ማክቶሚናይ ፍሬድ ትንሽ ጠጋ ብሎ ሲጫወት ይሄ ፍላት 4-4-2 ይመስላል ግን 4-4-2-0 ብንለው ይሻላል አጥቂ ስለሌለው ግን ሁለቱ ደግሞ ኤላንጋና ሳንቾ በሚያጠቡበት ጊዜ ፍሬድ ማክቶሚናይ ከኋላ ናቸው ብሩኖና ፖል ፖግባ ከፊት ናቸው አይደል እነዚህን ነጠብጣብ እነዚህን ተጫዋቾችን በመስመር ብታገናኙ አንድ የሆነ ሄክሳጎናል ባለ 6 ማዕዘን ሰንሰለት ይፈጥራል አጀማመሩ ላይ ይህንን ቅርጽ ለመጠበቅ ሲቸገሩ ስናይ ነበር ታክቲካሊ ሲቲዎች ክፍት ቦታ ብዙ ሲያገኙ ነበር በኋላ ግን ከጨዋታው በፊት ራኒክ የተናገሩትን ነገር ከጨዋታው በኋላ ላይም የደገሙትን ነገር ለመተግበር ከረፍት በፊት በተሻለ ሁኔታ ማንቸስተር ዩናይትድ ማሳየት ጀመረ ምንድነው አሰልጣኙ ያሉት የጋርዲዮላን ቡድን እናቀዋለን
ሁለቱን ሃፍ ስፔሶች ኦቨር ክራውድ ያደርጋል። ብዙ ተጫዋቾችን በሁለቱ ሃፍ ስፔሶች ይጠቀማል። በዛ ከዛ መነሻነት አደገኛ ሁኔታዎችን ይፈጥራል። ኳስ ተቆጣጥሮ አማካይ ክፍል ላይ በዛ ቁጥጥር ላይ መሰረት ያደረገ ጨዋታ ይጫወታል። ፕሬስ ያደርጋል። ብዙ ይሮጣል። ይሄንን ለማቆም ነው መንገባው ሲሉ ነበር ራኒ ከጨዋታ በፊት። አማካይ ክፍሉን እንደ ልብ ኳስ እንዳያገኝ በቢልድ አፕ ኮሃላ ከዚህ የሲቲ ተከላካዮች ኳሱን ለአማካዮቹ እንዳይሰጡ ይሄ ሄክሳጎን አስፈልጊ ነበር። እዚህ ሄክሳጎን ጥንካሬና ውህደት ዘላል አንድ ላይ ክፍተት ሳይፈጥሩ ብሩኖ ፖግባ ኤላንጋ ማክቶሚናይ ፍሬድ ሳንቾ እንደገና ብሩኖ ይሄንን ክበብ ይሄን ሰንሰለት ክፍተት ሳይፈጥሩ በሲቲ ተከላካዮችና በሲቲ አማካዮች መሐከል ግንኙነት እንዳይኖር በማድረግ የማንቸስተር ሲቲን የኋላ የኳስ ምንድነው መነሻነት ይሄ ምንድነው ቢልድ አፑን ለማቋረጥ ለማወቅ ጥረት ለማድረግ ተሞክሯል። ሲያስፈልግ ብሩኖ እና ፖግባ ይወጣሉ ከፊት። ግን ምን ሆነ? ጋርዲዮላን በጣም ማደንቅበት አንድ ምክንያት ልንገር። ሁሉም የየራሱ ክሎፕን ማደንቅበት ትልቅ ምክንያት ይኖራል። ፔፕን ማደንቅበት ይኖራል። ከአሰልጣኝ አሰልጣኝ አንዱ ከአንዱ የሚለይበት ሌላ ኳሊቲ ይኖራል። ጠንካራ ጎን ይኖራል። የጋርዲዮላ ነገር ስልታዊ ተቀያያሪነት ነው። ሐሳብ አያጣም ዘላለም። ካውንተር ታክቲክ አያጣም። እንደ ተጋጣሚ ሁኔታ እንዴት አድርጌ ነው ይሄን ነገር ማስተካከል ያለብኝ አሸናፊ ሆኜ መውጣት የምችለው በዚህ ፈተና ውስጥ የሚለውን ነገር በቀላሉ ሐሳብ አለ። ብዙ ሐሳቦች አሉት። እና አሁን በነገርኳችሁ ስድስት ማዕዘናዊ የተጫዋቾች አደራደር ብሩኖና ፖግባ ላፖርትና ስቶንን ለማስጨነቅ ይሞክራሉ። ኳላ ሲጀምር ሲቲ ለምን ላፖርትና ስቶን ከሮድሪ ጋር ነው የሚገናኙት? በሮድሪና በእነዚህ ሁለት ተከላካዮች መካከል ብሩኖና ፖግባ ስላሉ በቀጥታ ፕሬስ የሚያደርጉት ብሩኖ ስቶንን ነው፣ ፖግባ ላፖርትን ነው። ለሲቲ አስቸጋሪ ነው ይሄ ነገር። በደንብ ተተግብሮ ቢሆን ነው አስቸጋሪ ሁኔታ ይፈጠራል። ግን ፔፕ መላላጣ ምንድን ነው ያደረገው? ኳላ ጥሩ በረኛ አለው፣ በእግሩ በደንብ መጫወት የሚችል ኤደርሰን ሞራይስ። ይህንን ሄክሳጎንን ልጠብቅ ብሎ ማንቸስተር ዩናይትድ የሲቲን ተከላካይና አማካይ ቅንጅት እንዲያፈርስለት ይህን ስልት ይዞ ሲገባ ይሄ ሄክሳጎን ጠባብ ነው ዘላለም። ከክንፍ እስከ ክንፍ ድረስ የተዘረጋ አይደለም። ማለቴ በኤላንጋና በሳንቾ መካከል ያለው ርቀት ከሜዳው የግራ እስከ ቀኝ መስመር ባለው ርቀት ልክ የተንሰራፋ የተለጠጠ አይደለም። ጠበብ ብሎ ነው ያለ ኳስ የሚከላከለው ወይም ፕሬስ ለማድረግ የሚሞክር በፕሬሲንጉ ጊዜ ማንቸስተር ዩናይትድ። ስለዚህ ግራና ቀኙ ምን ይሆናል? ይከፈታል። ግራና ቀኝ ላይ ደግሞ ካንሴሎ እና ዎከር አሉ። ከኋላ ጥሩ ግብ ጠባቂ አለው በእግሩ የሚጫወት ብያለሁ፣ ኤደርሰን ሞራይስ። ኤደርሰን ለላፖርት ለስቶን ኳስ ከሚሰጥ እነዚህ ጫና ውስጥ ነው ያሉት በፖግባና በሳንቹ። ሮድሪም በዚህ ሰንሰለት መካከል ነው ያለው፣ መቀበል አይችሉም። ኤደርሰን ሞራይስ ኳሱን ወደ ካንሴሎ እንዲያወጣ፣ ሞራይስ ወደ ዎከር እንዲያወጣ ነው ጋርዲዮላ ያደረገው። ይሄ ምን እንግዲህ ጨዋታውን ከኋላ ማጥቃት ሲጀምር ሲቲ ወደ ጎን ለጠጠው ማለት ነው። በቀጥታ ካንሴሎና ዎከር ኳስ እያገኙ በክንፍ በኩል ማጥቃቱን በሚጀምሩበት ጊዜ ዩናይትድ ምንድን ነው ማድረግ ያለበት? ዘላለም የግዴታ አሁን የገለጽኩትን ሄክሳጎን ይለጥጠዋል። አማካይ ክፍሉ ማለትም ሳንቾና ኤላንጋ ወደ ኋላ ተስበው ከነ ማክቶሚናይና ፍሬድ ጋር አንድ መስመር ላይ ሆነው ክንፋቸውን መዝጋት ይኖርባቸዋል። የራኒክ መነሻ የመጀመሪያው ታክቲክ ፈረሰ ማለት ነው። የብሩኖ እና የፖግባ ፕሬሲንግ ደግሞ በቀጥታ ስቶን እና ላፖርትን ስለሚያስጨንቅ ስቶን እና ላፖርትን ነፃ ለማድረግ ደግሞ ምንድን ነው ያደረገው? ካንሴሎ በግራ በኩል ገፍቶ እንዲሄድ አደረገው እና በረኛው ለካንሴሎ ኳስ እንዲሰጥ ዎከር እዛው እንዲቀር አደረገው። ዎከር ወደ ስቶን ተጠግቶ ሉክ ዎከር ስቶንስ እና ላፖርት ሶስት ተከላካዮች አይቀሩም ከኋላ ካንሴሎ ከሄደ። እዚህ ጋር ማለት ሁለቱ ፕሬስ ሊያደርጉ የሚመጡት እነማን ናቸው? ብሩኖ እና ፖግባ ናቸው። ሶስት ለሁለት ዋጋ የለውም። በቁጥር ከተበለጥክ ፕሬሲንግ ዋጋ የለውም። ተበለሻሸ ነገር
ይህንን ታክቲካል ፍልሚያ ለማስተዋል ብዙም የሚከብድ አይመስለኝ። ይልቅስ ጨዋታው የሆነ ሰዓት ላይ ተቋረጠ። አስተውላችሁ ከሆነ አንድ የማንቸስተር ዩናይትድ ዩን የሲቲ ደጋፊ ራሱን ሳፈ ተመልካች መካከል እና የቡድኑ ህክምና ባለሙያዎች ስለሚያስፈልጉ እነሱ ወደዛ እንዲሄዱ ተደረገና ጨዋታው ቆሞ ነበር። ያችን ቅጽበት ጋርዲዮላ እንዴት እንደተጠቀመባት እዩ። ትላንትም ጨዋታውን ስናስተላልፍ ሰምታችሁ ከሆነ ይሄንን ሐሳብ ሳነሳ ነበር። እነማን ነው የጠራው? ወደ ግራ አድልተው የሚጫወቱ ተጫዋቾችን ጠርቶ ሲመክር ነበር። ጠበቅ ያለ ምክር ሲመክር ነበር። ስቶንስ፣ ላፖርት፣ ካንሴሎ፣ በኋላ ደግሞ ግሪሊሽ በግራ በኩል ያሉት ተጫዋቾች። እዚህ ጋር ላፖርት፣ ስቶን፣ ዎከር ሶስት ተከላካዮች ከኋላ እንዲቀሩ አደረገ። ዩናይትድ ከፊት ሁለት ተጫዋቾች ነው ያሉት፣ 3 ለ2 ሆነ። ስጋት የለም፣ ሁልጊዜ አንድ ተጨማሪ ተጫዋች ያስፈልጋል ራስን ሴፍ ለመሆን። ካንሴሎ በግራ በኩል ኳሱን ያሳለጠ ሮድሪም ነበር። እዚህ ምክር ውስጥ ያው የላፖርት፣ ስቶን፣ ሮድሪ፣ ካንሴሎ ይሄ ውህደት ነው ኳሱን ወደ ግሪሊሽ የሚወስደው። ማንቸስተር ዩናይትድ ማንቸስተር ሲቲ ይቅርታ፣ አብዛኛው ማጥቃቱ በዚህ በግራ በዋን ቢሳካ በኩል ጎሎቹም የገቡት ሁለቱም ጎሎች እኮ ትክክል ዘላለም። ዋን ቢሳካ ብቃቱ ጥሩ አልነበረም እና ፔፕ ይሄንን ደካማ ጎን ለመቀጥቀጥ በካንሴሎና በግሪሊሽ በኩል ማጥቃትን መርጦ ነበር። እና በዛች ቅጽበት እንኳን ማየት ትችላላችሁ እንዴት ጠበቅ ያለ እንዴት ኢንቴንስ የሆነ ምክር እንደነበር። እነዚህ ተጫዋቾች ነው የተጠሩት እንጂ እነ ማሃሬዝ፣ ኬቪን ደብሮይን አልተጠሩም። ሁለተኛው መጀመሪያ አጋማሽ ላይ እኮ ማሃሬዝ ብዙ ኳስ አልነካም እንደው ማለት ይቻላል። ትክክል። በኋላ እኮ ነው ማንቸስተር ሲቲ የኳስ ቁጥጥሩ የበላይነት ጎልቶ ሲወጣ ነው ማሃሬዝ መታየት የጀመረው። እዚህም ስንል ነበረ ጨዋታውን ቀጥታ ስናስተላልፍ 20-30 ደቂቃ የመጀመሪያዎቹ 20-30 ደቂቃዎች ማሃሬዝ የት ነው ያለው ስንል አይታይም ነበር። የጋርዲዮላ ሐሳብ ሁሉ በግራ በኩል ማጥቃት የሚል ግን በግራ በኩል መታጠቀው ደግሞ ይሄ መሃል ላይ ያለውን ሰንሰለትም ሽወዳ ነው ዘላለም። ከፊት ለፊት ከተዘጋብህ ከግራና ከቀኝ በክንፍ በኩል ተወጣጥ። በክንፍ በኩል ለመውጣት በመታረገው ጥረት ደግሞ ተጋጣሚ ይሄንን ሰንሰለቱን ምን ያረጋል? ይፈቷል ግራና ቀኙን ለመከላከል ሲል የሆነው ነገር ይሄ ነው። እና ይሄ ማንቸስተር ሲቲ በደንብ የሰለጠነ ቡድን በታክቲካል አተገባበሩ አስደናቂ ቡድን ነው። በአካላዊ ብቃቱ ከፍ ያለ ደረጃ ላይ የተቀመጠ ቡድን ነው። የተጫዋቾች የግል ብቃትም በጥሩ ብቃት ላይ የሚገኝበት ሰዓት ላይ ነው አሁን ያሉ። በርናርዶ ሲልቫን እስቲ እዩት ውድ አድማጮች፣ 80 ኳስ ነው ያቀበለው ትላንት። 90% የተሳካ ቅብብል 80 ኳስ ፓስ ሲያደርግ ከ80 ውስጥ ከአስሩ አንዱ ብቻ ነው ይበላሽበት የነበረው። ከሱም በላይ ግን ይሄ ልጅ አንድ አሲስት አድርጓል ትላንት። የውድድር ዘመኑ በፕሪሚየር ሊጉ ላይ ሁለተኛው አሲስት ነው ልብ በል። ግን ለቡድኑ ከኳስ ውጪ ከኳስ ጋር የሚሰጠውን አገልግሎት ይሄ በስታቲስቲክስ አይገለጽም ሲል ነበር። እሱም በአሲስትና በጎል ስታቲስቲክስ አይገለጽም። የኦፕታን አንድ መረጃ ስመለከት ትላንትና 12.8 ኪሎ ሜትር ሸፍኗል ለብቻው። በሲቲ ውስጥ ይሄን ያህል የሸፈነ ተጫዋች የለም። በኦልትራፎር በተደረገው የዚህ ደርቢ ግልባጭ ጨዋታም 12.5 ኪሎ ሜትር ነው የሸፈነው። ተክለሰውነቱን ስታየው ደቃቃ ነው፣ ትንፋሹን ጥንካሬውን ግን ይወዘላል። የሚወርዳቸው ሸርተቴዎች አይታል። ፖግባን እኮ አሽቀንጥሮ መጣል የሚችል ነው ትላንትና አይተናል። ሰውነት ስለደቀቀ አይደለም፣ የፊትነስ ደረጃ ነው፣ የትንፋሽ ደረጃ ነው፣ የስታሚና የብርታት ሁኔታ ነው እዚህ ጋር የሚወስነው። እንዲሁም በማንቸስተር ሲቲ በተናጠል በተጫዋቾች በተናጠል ከ16 ጨዋታዎች ከፍ ያለ በፕሪሚየር ሊጉ ላይ ከፍ ያለ ርቀት ከሸፈኑ 16 ተጫዋቾች በሲቲ 11ዱ ጊዜያት ለ11 ጨዋታዎች ላይ ይላል ኦፕታ በአንደኝነት የጨረሰው በርናርዶ ሲልቫ። እንደዚህ አይነት ታታሪ ተጫዋቾች ደግሞ ያስፈልጋል። እንደዚህም ናቸው እነሱ። ከሁሉም በላይ እኔ የምነግራችሁ ማይንድ ሴት የማንቸስተር ሲቲ የልቦና ውቅር አእምሮ
منفست انکاران نتن یاشن نفینت فلاغوتن تنساشن نتن یازنو که یونایتد گار کرفت مالی نبرو لیلا و لیونت سفی لیونت یه مایندست لیونت زلال زیگابت آن تایی هونه پوزیتیو مایندست هده مانچستر سیتی گار اندو گولو کک انمونی تک اتارا بارچو جیدن سانچو آگا با نگرگن با حاسم من دیگ اوست و ده اچانت اینو که اچانت اندگنه و ده ممراف قیروت لکه سیمرا اند زینت بودن ای اشن فالو هین جواتا بلو نمیستو سیمرا فتنا نونجی انکفات نونجی کمانگر یاگ اومن یمیمی لمنت هلو مارد اصرار دیگ افجبت اچانمو کزانمو رفتم علود وده مری نتسیمت مری هونونو وده رفتاش چو هیلوت کیوین دی بروینه نیمه سله وده که یاری تجوه چو مالو سواز دین دیگه آنی تجاوه تون گوله تون گلو چاس کت روه نه یه لیونت رک اتو صفی نو زلال مسی دیس دیگه لیونت کن گوله تا یا ولی تبوتا مسی اندیو منسی لبرو به جوگرافی با گوله تو ستیریو مش محکر یاد لو رک ازت این کلومیتر نو بابک آتگن هیل لکم اونه تو تو واقع گلاله تو با ارترافور نه به اتحاد محکر یاد لو رک ازت این کلومیتر بچانو یعنی که تمام ولد کلا ویست کن یبک آتو لیونت کن هیل لکم عام رایو به تلیج ببودن سرالای یاد لو لیونت اندال لهونو گن امنت عشن نفعل لو یمیل پوزیتیو استساس سیتیوش گال این دزاین تو نگردم مو دکمه تجویز رو چنی اگل دال. آن رای درجه چو بات آمی ورده، اکالای درجه چو ورده. وقت های بک اتاق چو استم آمانی رو کبود مو ات کالی چو اتو بلوپرینت گل تو آب دو تجویز رو چی گل دال. آروم وام بیسا کاتلانت نه هنر هنو. هاری ماگوایر یه هنر هنو. دلو چنی مدت کست شل دال. روی کین من علم است سکای سپورت لای استایتون سامال ازی پروگرام این دنده گفت لی اگر لگلیش نداره سوت نش امیستاد چه چیزی؟ وقتی آرگوال او حساون عوضون فرد تمیار ملکه امران چه آمین دیت نو گوبتیس اگریس نمیلود آب و تج آتو یتو پی بیون نور آب و این دنده گری چه مرد پن آره چه آتا من تج آتو جست پلی سیل نبر من نج آنچ نبرون دوم استایت وست بزوی منچستر یونایتد دگافیوچ بزیل که باید اون کار میگارو تی مسلمی. تا چه آشوش چو بمی گباتشو لک یه سطوال. اگر لوتی یه سطوال. کمی داو چی بالو گوده آشوله یه بلد عتاق کرالونه ی روی کن کسوز زمانگار. می نزد آزار سلام. بسوز زمان دزیال نبرم. یا هنوز زمان تا چه آش زلالم سلامی بلا و مجبم کن. گدیت عنده مدرنیت تازه زلت حال بنا کینگ زین دزیال نبرم که لام یعنی اینستاگرام میل فیس بک میل این تغییر کرده لام ساین سوم نمیده این تغییر کرده ساین سوم نمیده یه یه شو بیز هیوت بلی لامر کو به وان نام به مینستری میلیا به تی وی من یعنی من نبرم کو به تابلوید گازیت میشله اما به مهربانی میلیا لای دمود یه بلد اتند صرف تو لیونی چل بس تو لیونی چل یا تو گروه تو میاسد بنا کینگ زین نبرم تجویش نه هنی نبرم تجویش براسو به میگو بات گدیت حالیون نثار عندي مانشستر يونايتد وانا شايفن قلم للس بالفو سامنت سسما سو يوم من هذا يا هون زمان تجواچنت كو اصلشي منو قال اصلشي منو يمتبلاو مغب كله ميوصل له كو بالمو يعني كل يعني نتبلا تدرجو يا مارهن نجر سبورتا يالهونو نجر يبلا انكو منور اتشلم ايي يا تجواچنت يود دمو يا عندي 2 عامت غدي ادل یا سر اسرام استاند. یکی کوسته جوایی نتیوت گودن. کت فود دالو فر فرود دالو انتنود دالو ای سرام زلالو. آن انتها دل متوسط متولم. میوسند دل باله معلن. و های ما کسپورتای بود. که پرفورمانس انزار کاله ببوده انزار. یه نم مبلغ هنر بتبلو نمیتاز. اصلی چی نیو یکی کوسته جوایی نتیوت. بذار چرچن دموزون نم نیو. بیک آنوگری علون لفاتان نیم. اندیای نتون اصلی چی نگر مال نم بلکه. مچم گنزبو کاله عقمو کچال عقمو کچاله مگبن امارط مبلغ لو عندو میاسرسته تو ادله سگاوی دستا میسطا عندو نگار اینو بزی مدرله اندزاین نگار یلم انسو گا
ሌላ ነገር ያልታዘዘልህን ምግብ ምትበላ ከሆነ ደግሞ ሌላ ስብ ትጨምራለህ ታጣለህ። እና በዚህ ዘመን እግር ኳስ ተጫዋቾች ላይ ደግሞ ይሄ ነገር ነው አነኪን እንደዚህ እንዲወቅሱ የሚያረጋቸው። ከሜዳ ውጭ ያለው ልታይ ባይነት ከነኪን ዘመን የበለጠ የጎላ ስለሆነ ተጫዋቹ በራሱ ተነሳሽነት ራሱን የሚያሳይበት ስለሆነ እስቲ ፖግባን እና የነ ሊንጋርድን ኢንስታግራም ተከተል ዘላለም እውነት እኮ ነው እዚህ ላይ ነው ትኩረታቸው እነሱ ያደሞ ይወስድባል የሜዳ ላይ ጨዋታን ይወስዳል ትኩረት ይሄ ነው እንግዲህ በክርስቲያኖ ሮናልዶ በኩል ውድ አድማጮች ቡድኑ ከባድ ጨዋታ ያለበት ከጨዋታ በፊት ወደ ሀገሩ ሄዷል በሚል የሚያስጠረጥሩ ነገሮች ለውይይት በር የሚከፍቱ ነገሮች ተፈጥሯል። ወደ ማዴራ ሄዷል ጨዋታው ከመደረጉ በፊት እዚህ ጨዋታ ላይ መገኘት አልነበረበትም ወይ ቢጎዳ እንኳን አጋርነቱን መግለጽ አልነበረበትም ወይ ትልቅ ተጫዋች ነው ተጫዋቾቹ አሁን ካሉበት የሞራል ውድቀት ለማንሳት ተነሳሽነታቸውን ከፍ ለማድረግ የሱ ማስፈልጋ ይላል የሱ ልምድ ያስፈልጋል የሱ መገኘት በራሱ ኦራው ይሄ የሚፈጥረው መንፈስ አለ በከባቢ ውስጥ አይደለ ያ ያስፈልገ ለምን ሄደ እሱ ደግሞ የሚለው በፖርቱጋል ሞቅ ያለ አየር አለ እና አሁን ለደረሰብኝ ጉዳት ቶሎ ለማገገም ሞቃት አየር ያስፈልገኛል በሚል ነው። አሰልጣኙ ሄዷል ፈቅደውለታል የሚል መረጃ አልሰማውም ዘላል እኔ መጠራጠራቸው ነገሮች አሉ እዚህ ጋር ሰሞኑን ክርስቲያኖ ብቃቱ ጥሩ አይደል በአስር ጨዋታ አንድ ጎል ያስመዘገበ ለሱ ኢጎ የሚሆን ጨዋታ አልነበረም የትላንቱ ጨዋታ ይሄን ጨዋታ ሲቲ ማሸነፍ እድሉ ከፍ ያለ ተሰልፎም ሜዳ ላይ ያለም ጠፍቶ 90 ደቂቃ የሚጠናቀቅበት ድል ከፍ ያለ ስለሆነ ይሄንን መታገብር ማስወገድ ነበረበት ለዚህ ሆናል በየጠራጠራል ጥርጣሬ ነው መናገራችሁ ተጣዋቂ እንደሚያርጉት ትላንትና ጤነኛም ቢሆን ተጣዋቂ እንደሚያርጉት ጥርጥር የለውም በሰሞኑ ብቃቱ እሱም ሲወቀስ ነበር እሳቸው ማሰልጣኙ ሲወቀሱ ነበር ከዚህ በፊት ተጣዋቂ አርገውት ሞክረዋል ከዚህ በኋላ የሚሰጉ አይመስለኝም ባረግ ባላረግ ብሎ በዚህ ላይ ደጋፊዎች ጥሪም አለ ክርስቲያኖን የሚወዱ የሚያደንቁ ደጋፊዎች ሳይቀሩ ክርስቲያኖ ግን አሁን ጥሩ አይደለም ማለት ጀምሯል ክርስቲያኖ ፕሬስ አያደርግም በኢንቴንስ በሆነ ፕሬሲንግ የመጫወት ብቃት አካላዊ ዝግጁነት የለውም ከእድሜው አንጻር ይባል ነበረ በራልፍ ራኒክ አጫወት ስልት ስር አይ ፕሬስ ባያደርግስ ችግር የለውም ጎል ስለሚያስቆጥር ያካክሷል ነበር ማምለጫ መንገዱ አሁን ደግሞ ጎሉም እየነጠፈ መጣ ስለዚህ እዚህ ቦታ ላይ አስፈላጊነቱ ለመጀመሪያ አሰላለፍ ምን ያህል ነው ምንም እንኳን ቡድኑ በዚህ ፎርሜሽን አጥቂ ቢፈልግም ከሰሞኑ ብቃቱ አንጻር ግን ተጠባባቂነት ይገባው ነበር ከቤንች ላይ ተነስቶ መጫወት ይገባው ነበር ይሄንን ሳይቀበል ቀርቶ ያደረገው ይመስለኛል ጥርጣሬ እንጂ የጉዳቱ ምንነት ሁሉ ተገልጿል የሂፕ ፍሌክሰር ይሉታል የህክምና ባለሙያዎች ይሄ የሂፕ ፍሌክሰር ማስል የጡንቻ እዚህ ዳሊያችን አካባቢ ያለ ጡንቻ የዛ ጉዳት ነው ከዚህ እንዲያገግም ይሄ ደግሞ የመጀመሪያ ጊዜ አይደለም ነው ያሉት ስለዚህ ቀዝቀዝ ያለው ማንቸስተር ሳይሆን ሞቅ ያለው ማዴራ ነው ለዚህ ቶሎ ለማገገም የሚያስችለው በሚል የሞቃት አየር ፍለጋ ነው ሄደው ጨዋታውን አይቶ ሜዳ ይችላል ታዲያ ይችላል ነበር ይሄ ጥርጣሬ የሚፈጥር ነው ክርስቲያኖ ሮናልዶ መኖር ነበረበት የሚለው ነገር በተለይ ደግሞ ቡድኑ ከተሸነፈ በኋላ የበለጠ ጎልቶ ሲደመጥ አሮ አሻችን